በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እንደምን ሰንብታችኋል አምላካችን እግዚአብሔር ስሙ የተባረከ ይሁን እግዚአብሔርን እጅግ እናመሰግነዋለን እግዚአብሔር በየለቱ በጤናና በሰላም እየጠበቀ ዛሬ ላይ ስላደረሰን እጅግ እናከብረዋለን ምክንያቱም አምላካችን እግዚአብሔር እርሱ ብቻኛ የፍጥረት ሁሉ መጋቢ ነውና በነገር ሁሉ ጣብቆናል ስሙ የተባረከ ይሁን በዚህ ሰዓት አምላካችን እግዚአብሔር ከቃሉ እንዲናገረን ደግሞ እንዲያስተምረን በመንፈስ ቅዱስ ሆነን በእግዚአብሔር ፊት እንጸልያለን አባታችን እግዚአብሔር ስም የተባረከ ይሁን በልጅ በጌታችን በኢየሱስ ክርስቶስ ስለ ተቀበልከን ስላደረክልን ስለ በዛልን ጸጋ ሁሉ እጅግ አድርገን እናመሰግናሃለን ክብር ሁሉ ላአንተ ይገባሃል ጌታ እግዚአብሔር ሆይ አንተ ብቻህን አምላክ ነ ብቻህን መድኃኒት ነ ብቻህን ህይወት ነ ጌታ እግዚአብሔር ሆይ ከጥንት ዘመን ጀምሮ ጌታ እግዚአብሔር ሆይ አባቶቻችንን አንተ ተቀበልካቸው በምህረትና በፍቅርም ጌታ ሆይ አንተ ጠበካቸው ጌታ እግዚአብሔር ሆይ የማያልቀው ደግሞም ጌታ ሆይ ስስት የሌለበት ጸጋ እስከ ጌታ ሆይ እኛንም ጠብቆናል አምላካችን እግዚአብሔር ሆይ ረዴትን እያሰብን ምረትን እያሰብን በጎነትን ሁሉ እያሰብን ጌታ እግዚአብሔር ሆይ ከፍ ከፍ እናደርጋለን ማዳንን ሁሉ ጌታ ሆይ ለትውልዶች እንናገራለን ክብርና ምስጋና ላአንተ ይሁን ጌታ እግዚአብሔር ሆይ እነሆ በዚህ ሰዓት ፊትህን እንፈልጋለን በብዙ ምህረትና በብዙ ጸጋ ወደ እኛ እንድትመጣ ጌታ እግዚአብሔር ሆይ እስከዛሬም ሕይወት ህይወት የሆንከን አንተነ ኃይል የሆንከን አንተነ በነገር ሁሉ ጌታ ሆይ በኑሯችን በስራችን በትዳራችን በአገልግሎታችን እግዚአብሔር ሆይ አንተ ከእኛ ጋር ስለሆንክ ነው እስከዛሬ የቆም ነው ዛሬም ያንተን ምህረት ያንተን ጸጋ ጌታ እግዚአብሔር ሆይ እንጠይቃለን በቃል በኩል ምህረትን አብዛልን ቸርነትን አብዛልን ጌታ ሆይ ይህንን ዛሬ ጌታ ሆይም የምትነግረንን ደግሞ ወደኛ የምታመጣውን ምክር ጌታ ሆይ በመንፈስ ቅዱስ ሆነን ጌታ እንድንሰማ እንድንታዘዝ ደግሞም ጌታ እንደ ቃልህና እንደ ሀሳብ እንድንሄድ አንተ እርዳን አንተ አግዘን ከክፉ ሁሉ አንተ ጠብቀን ጌታ ሆይ ከስጋ ተጽዕኖ ከሴጣን ተንኮልና ሀሳብ ሁሉ እንድትጠብቀን እንለምንሃለን ቃልህን ስንሰማ ጌታ እግዚአብሔር ሆይ ፍሬያማ እንድንሆን እንድንፈጽም አንተ እርዳን በነገር ሁሉ ክብርና ምስጋና ላንተ ይሁን በውድ ልጅ በጌታችን በኢየሱስ ክርስቶስ ስም በፊት ጸለይ አሜን ክብር ሁሉ ለአምላካችን ለእግዚአብሔር ይሁን ታዲያ በዚህ ጊዜ እግዚአብሔር እንዲህ ያለ መልካም ጊዜ ከሰጠን ከአምላካችን ከእግዚአብሔር ቃል እና ምክሩን በመስማት ያሳለፍነውን ጊዜ በተለይ አሁን እያለቀ ያለውን አሮጌውን አመት በመፈተሽ ወደ ኋላ መለስ ብለን ያጎደለውን ደግሞ መልካም የሆነውን ነገር መልካም በሆነው ነገር እግዚአብሔርን እንድናከብረው ባጎደልነው ደግሞ በአዲሱ አመት እንድንታረምና እንድናስተካክል በጣም ያስፈልጋል ለዚህም ነው በዚህ በጳግሜን ወር ልዩ ልዩ ስብከትና ትምህርት ጸሎት ልዩ ልዩ ውይይቶች በእናንተ ፊት ያደረግን ያለ ነው በጋራ እግዚአብሔር እንዲያግዘን እንዲረዳን የእግዚአብሔር ምህረት እንዲበዛልን እኛም ደግሞ እንድንታዘዘው ነው ዛሬ አላፊነትን በተመለከተ ነው የምንነጋገረው እንግዲህ ከእግዚአብሔር የተቀበልናቸው ብዙ ጉዳዮች ብዙ ነገሮች አሉ ሀላፊነት አለብን ሀላፊነታችንን ስለመወጣት ከእግዚአብሔር ቃል በአንድ ርዕሰ ጉዳይ ላይ የምንነጋገር ይሆናል እንደምናውቀው በእግዚአብሔር ቃል የእግዚአብሔርን ቃል ስናነብ ስናጠና እግዚአብሔርን ስናመልከው ከእግዚአብሔር ጋር ያለንን ግንኙነት ሁሉ ስንፈትሽ እኛ እንደ እግዚአብሔር ህዝብ ከእግዚአብሔር የተቀበልናቸው ብዙ ሀላፊነቶች አሉ እንዴት እየተወጣን እንዳለን መቼም በእግዚአብሔር ፊት ሁሉ ይታወቃል እግዚአብሔር ሁሉን ይመዝናል ሁሉንም ያውቃል እግዚአብሔር ሁሉንም ይመረምራል ገና የሰው ልጅ ሲፈጠር ነው እግዚአብሔር ለሰው ልጅ አላፊነት የሰጠው እና በዚህ መሰረት ከሀላፊነታችን መካከል ዋናውና ቀዳሚው ነገር ወይም ቀዳሚ ተግባር ሊሆን የሚገባው የወንጌል ተልህኮ ነው ቤተክርስቲያን ወንጌል እንድታደርስ አማኞች የጌታ የኢየሱስ ክርስቶስ ምስክሮች እንዲሆኑ ሀላፊነት ተጥሎብናል ወይም ሐዋርያዊ ተልኮ አለን ማለት ነው ይህንን ዛሬ በደንብ እንነጋገራለን ጌታ ያበረታታናል ጉለታችንን ያሳየናል እንደገና ታጥቀን ተነስተን ወንጌል ወዳልደረሰበት እንዲደርስ በመጸለይ ሊሆን ይችላል በመሄድ ሊሆን ይችላል በእውነተኛ ምስክር በመሆን የቃል ምስክር ብቻ ሳይሆን የህይወት ምስክር በመሆን በሰዎች መካከል የጌታ የኢየሱስ ክርስቶስ መልእክተኛ ሆነን ልንመላለስ ይገባል ስለዚህ ወንጌል መስበክ ትልቅ ስራ ነው ይሄም ቤተክርስቲያን ከእግዚአብሔር የተቀበለችው አደራ ማለት ነው በዚህ መሰረት የዛሬ የሀላፊነት ጉዳይ ላይ ስንነጋገር የእግዚአብሔር ቃል ክፍል የምናይ ይሆናል ቤተ ክርስቲያን ትልቅ መንፈሳዊ ሀላፊነት አለባት ከመንፈሳዊ ሀላፊነቶች መካከል ደግሞ ዋናውና ቀዳሚው ግንባር ቀደም የሆነው ወንጌል መስበክ ነው ወንጌል ወደ ምስራቅ ወደ ምዕራብ ወደ ደቡብ ወደ ሰሜን በትውልዶች ሁሉ መካከል እንድትሰብክ የጌታ ኢየሱስ ክርስቶስ ምስክር እንድትሆን ትልቅ ኃላፊነት ተጥሎባታል እና በዚህ ሁኔታ ነው እኛ ዛሬ ያለንበትን ሁኔታ የምንመዝ ነው ብዙ ጊዜ ቤተክርስቲያን ሐዋርያዊት ወንጌላዊት እንደሆነች እንናገራለን ይሄንን ተግባር የምትፈጽም ከሆነ በእርግጥም ሀላፊነቷን ተወታለች ሐዋርያዊትም ያሰኛታል ሐዋርያዊነትን ተግባር ሳትፈጽም ቤተ ክርስቲያን እንዲሁ ይህንን ስም ብቻ ብትጠቀም ሙሉ አያደርጋትም ታዲያ የጌታችን የኢየሱስ ክርስቶስን የትእዛዝ መነሻ በማድረግ ነው ይህንን ሁኔታ ዛሬ የምናየው የማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20 እንዲህ ተብሎ ተጽፏል ኢየሱስም ቀረበና እንዲህ ብሎ ተናገራቸው ሥልጣን ሁሉ በሰማይና በምድር ተሰጠኝ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይሄ የጌታችን የኢየሱስ ክርስቶስ ቅዱስ ወንጌለው ለው ማቴዎስ እንደ ጻፈው የጌታችን የኢየሱስ ክርስቶስ ትእዛዝ ነው ይሄ ክፍል በተለምዶ ታላቁ ተልእኮ ተብሎ ይታወቃል አጠቃላይ መጽሐፍ ቅዱስ ከወሪዘ ፍጥረት እስከ ራእ ካየ ነው የእግዚአብሔር ቃል በራሱ የተልእኮ ቃል ለው የእግዚአብሔር እንግዲህ በሰዎች መካከል እግዚአብሔር ሲገልጥ መንግስቱን በቃሉ በኩል ወደ እኛ የመጣው መጽሐፍ ቅዱስ ስናነብ ማንኛውም ሰው መጽሐፍ ቅዱስን ሲያነብ አንድ ነገር ይረዳል ብዬ አስባለሁ እግዚአብሔር አላማ እንዳለው ይሄም ህዝቡን የማዳን አላማ እንዲሁም ስለ መዳን ወይም ደግሞ እግዚአብሔር የቤዞትን ስራ እንዴት ሰራ ሰዎችን እግዚአብሔር እንዴት ወደ ራሱ መለሰ ስለ እርቅ በእግዚአብሔርና በሰው መካከል ስለሆነ እርቅ በጌታ በኢየሱስ ክርስቶስ ደም እግዚአብሔር ከጸጋው የተነሳ ከፍቅሩ የተነሳ ከምህረቱ የተነሳ ወደ ሰው ልጅ እንዴት እንደመጣ ቃሉን ስናነብ የምንረዳው በአንድም በሌላ እኛ ብቻ ተቀብለን የምንኖረው ህይወት ብቻ ሳይሆን ወደ ሌሎችም እንዲደርስ የሚገፋፋ ነው መጽሐፍ ቅዱሱን በዚህ መንገድ ብናነብ በጣም ጥሩ ነው ብዙ መረዳትም ይሰጠናል እንግዲህ እዚህ ጋር እንዳነበብነው ነው በማቴዎስ ወንጌል ምራፍ 28 ቁጥር 18 እስከ 20 በመጨረሻ ጊዜ ጌታ ከነሱ ሊለይ ሲል የተናገረው ቃል በእያንዳንዱ የወንጌል ክፍል እንዲህ ያሉ ትእዛዛት እና ሀላፊነት የጌታ ደቀ መዛሙርት እንደተቀበሉ እንመለከታለን ስለዚህ ይህንን የእግዚአብሔር ቃል የምትሰሙ ወገኖቼ በያላችሁበት እኔ ከእግዚአብሔር በእግዚአብሔር ቃል ትእዛዝ ሀላፊነት ተቀብያለው የሚል እምነት እንዲኖረን በጣም ያስፈልጋል የትምህርታችንም ሀሳብና ማዕከል እዚህ ሌ ነው የሚያጠነጥ ነው አዎ በወንጌል የምታምኑ ጌታ ኢየሱስ ክርስቶስ መድኃኒታችሁ ህይወታችሁ እንደሆነ የምታምኑ ደግሞ እግዚአብሔርን የምታምልኩ እኛ ወደ እግዚአብሔር መድረሳችን ሁሉ ነገር አለቀ ማለት አይደለም በእግዚአብሔር ልብ ውስጥ አሁንም የጠፎ አሉ ከመንጋው ውጭ እግዚአብሔር የሚፈልጋቸው እግዚአብሔር ቀን ከሌሊት የሚጠማቸው ጣዖት የሚያመልኩ በዓለም ያሉ በመከራና በጭንቅ ውስጥ ያሉ በብዙ ፈተና ውስጥ እያለፉ ያሉ ያለ እግዚአብሔር የሚኖሩ ቤትኛውም ዓለም ሊሆን ይችላል ቤትኛውም ትውልድ ቤትኛውም ዘመን ውስጥ ሊሆን ይችላል እግዚአብሔር ይፈልጋል ማለት ነው ወደ እርሱ እንዲመጡ እግዚአብሔር አባት ነው እግዚአብሔር ፈጣሪ ነው እግዚአብሔር ህይወት ነው ተስፋ ነው መታመኛ ነው ለዚህ ነው በልጁ በክርስቶስ ኢየሱስ ሰውን ለመፈለግ ወደዚህ ዓለም ይመጣው አሁንም በፍለጋ ያለው ማለት ነው ቤተ ክርስቲያን የዚህ ነገር ሀላፊነት ወስዳለች አሁን ቤተ ክርስቲያን አለባት እያንዳንዳችን ሀላፊነት ተሰጥቶናል ምን የማድረግ ተልኮ ተቀብለናል ማለት ነው ለምን ካልን በጌታችን በኢየሱስ ክርስቶስ ስም ብቻ ሰዎች ንስና የአጢያ ስሬት ስለሚያገኙ እርሱ ሊሰበክ ወንጌል ሊነገር ወደ እያንዳንዱ ሰው ጆሮ የምስራች እንዲደርስ በጣም አስፈላጊ ነው ምን ያህል እኛ በዚህ ስራ እንደተጋን ምን ያህል ኃላፊነታችን እንደተወጣን ልንመረምር ይገባል ማለት ነው በዚህ ባሳለፍነው ዓመት ውስጥ ለስንት ሰው የህይወት ምስክር ሆኜ አለው ወይም ይወቴ? እኔ የክርስቶስ እንደሆንኩ በስንት ሰዎች ላይ ተጽዕኖ አድርጓል በቤተሰብ ላይ በጎረቤት ላይ በቅርብም በሩቅም ባሉት ላይ በንግግራችን ሊሆን ይችላል በአኗኗራችን ሊሆን ይችላል ለሰዎች ባለን ግምትና ክብር ሊሆን ይችላል ደግሞም አስተዋጽኋችን ማለት ነው በመጸለይ ሊሆን ይችላል በገንዘባችን ሊሆን ይችላል ቤተክርስቲያን በልዩ ልዩ ማህበረሰብ መካከል እንድትተከል በማድረግ እግዚአብሔር ስራውን በእኛ በኩል ነው የሚሰራው ሐዋርያዊ ተልኮውን የሰጠው ለቤተ ክርስቲያን ነው ቤተ ክርስቲያን ይህንን ሀላፊነቱ የምትወጣ ከሆነ በእርግጥም ጌታ ኢየሱስ እንዳለው ቤተ ክርስቲያን አሁን በእግዚአብሔር ጸጋ በእግዚአብሔር ኃይል በእግዚአብሔር ሞገስ እየተራመደች ነው ማለት ነው ያለንበትን ሁኔታ እንድንመረምር ያስፈልጋል ይሄ ትልቅ ሀላፊነት ነው ሁላችንም እየተቀበል ነው እና ይሄንን ምንድ ነው መሰረቱ ወደ ይህንን የማቴዎስ ወንጌል ከመመልከታችን በፊት አንዳንድ መሰረቶች ወደኋላ ወስጄ ላሳያችሁ እንዴት ነው ተልኮ መጽሐፍ ቅዱሳዊ ሊሆን የሚችለው ወይም ደግሞ ተልኮ በእግዚአብሔር ቃል ውስጥ ምን ስፍራ አለው የሚል ነው እንደምናውቀው ሁላችንም ከኦሪዘ ፍጥረት ምራፍ አንድ እስከ ምራፍ 11 እንግዲህ ይሄ ትልቅ የሰው ልጅ ውድቀት ወይም ደግሞ ምስቅልቅሉን አለም በደንብ ያሳየናል የምስቅልቅል አለም መድረክ ነው ከኦሪዘ ፍጥረት ምራፍ 1 እስከ 11 ተጽፎ የምናገኘው ክፍል እግዚአብሔር የጠፋውን ወይም የተበላሸውን ነገር ለማስተካከል የሄደበትን ሁኔታ እዚህ ውስጥ እናያለን ተስፋ አለ እዚህ ውስጥ እንዲሁም የሰው ልጅ ከኖና ከቤተሰቡ በስተቀር ሁሎ ሲጠፋ እንመለከታለን እግዚአብሔር ወደ የሚያዘነብሉትን እንዴት እንደሚያከብራቸው እንዴት ስማቸው እስከዛሬ እንኳ በአማኞች መካከል እግዚአብሔርን በሚያመልኩ ሰዎች መካከል አምዶ ሆኖ እንደሚኖር የቀደምት የእግዚአብሔር ሰዎችን ስም እናውቃለን እዚህ በምራፍ አንድ እስከ 1ን ይህንን ሁኔታ እንመለከታለን እግዚአብሔር በወሪ ዘፍጥረት ምራፍ ሁለት ላይ አንድ ነገር ሲናገር እንሰማለን እንዲህ ይላል ምራፍ 12 ቁጥር አንድ እስከ ሶስት ምን ያህል መሰረት እንዳለው ተልእኮ ወይም ደግሞ መንፈሳዊ ኃላፊነትን ወይም በረከትን ወደ ሌሎች ማድረስ ምን ያህል ዋጋ እንዳለው በዚህ ክፍል እንድንመለከት ነው እንዲህ ይላል እግዚአብሔር አብርሃምን አለው ከአገር ከዘመዶችም ከአባትን ቤት ተለይተ እኔ ወደማሳይ ምድር ውጣ ታላቅ ህዝብም አደርግሃለሁ እባርካሃለሁ ስምህንም አከብረዋለሁ ለበረከትም ሁን የሚባርኩንም እባርካለሁ የሚረግሙንም ረግማለሁ የምድር ነገዶችም ሁሉ በአንተ ይባርካሉ ይላል እንግዲህ አብርሃም ከከለዳውያን ኡር የተጠራ አንድ ሰው ነው እግዚአብሔር በእርሱ ላይ ዓላማውን አኑሮ ነው ይህን ሰው የጠራው ሲጠራው እግዚአብሔር አንተ ብቻ ትባረካለህ አንተ ብቻ የእኔ ትሆናለህ እኔ የምፈልገው አንተን ብቻ ነው አይደለም ይሄ የእግዚአብሔር ቃል የሚናገረው እግዚአብሔር ይህን ሰው ሲጠራው አብርሃምን ሲጠራው ለበረከት እንዲሆን ነው የመጀመሪያው እግዚአብሔር ለእርሱ ያረጋገጠለት እርሱ ከወገኑ ከዘመዱ ከአካባቢው ከወጣ በኋላ ለእግዚአብሔር ከታዘዘ በኋላ እግዚአብሔር ወደሚያሳየው ምድር ሲወጣ እግዚአብሔር አንደኛ ታላቅ ህዝብ አደርግለሁ አበዛሃለሁ ይሄ ማብዛት መባረክ ይሄ የእግዚአብሔር ስራ ነው ገና አዳምና ሔዋን ሲፈጠሩ እግዚአብሔር ብዙ ተባዙን ያለ ሰዎች ከእግዚአብሔር ጋር ግንኙነት ያደረጉ እንደሆነ በበረከት የተሞሉ ናቸው ወደ እግዚአብሔር ስንቀርብ ሁላችንም ከእግዚአብሔር ፍቅርን ተካፍለናል ጸጋውን ተካፍለናል ምረቱን ተካፍለናል ህይወቱን ተካፍለናል ሆኖም ግን ልብ ወገኖቼ ሕያው የሆነ ነገር ስለተካፈልን ይህ ሕያው የሆነ ነገር ወደ ሌሎች እንዲሄድ እግዚአብሔር ይፈልጋል በዚህ ላይ ኃላፊነት አለብን የምንጸልይ ከሆነ ሌሎች እንዲጸልዩ ለሌሎች የጸሎት በረከት ልንሆን ይገባል ሰርተን ወተን ወርደን ጥረን ያገኘ ነው ሀብት ካለ ለሌሎች እንድናካፍል ለሌሎች በረከት እንድንሆን እግዚአብሔር ይፈልጋል እኛ በክርስቶስ ህይወት ተካፍለናል ይህ ህይወት በኛ ውስጥ እንዲበዛ እግዚአብሔር ይፈልጋል የህይወት ምስክር የቃል ምስክር እንድንሆን ይፈልጋል አካባቢያችን ሁሉ በዛ በበረከት እንዲሞላ ይፈልጋል ማለት ነው ስለዚህ አብርሃም ምን አለው መጀመሪያ በባዶ ሜዳ ላይ ወይም ከአገሩ ከዘመዱ ከወገኑ ተለይቶ ከወጣ በኋላ አበዛሃለው ብቻህን አትሆንም አለው ይሄ አብርሃምና እግዚአብሔር ሲገናኙ ቋሚ መርህ ነው ማለት እንደሚበዛ እግዚአብሔር ቃል ገባለት ቀጥሎ እግዚአብሔር ታላቅ ህዝብም አደርግሃለሁ ካለው በኋላ እባርካለሁ ስምህንም አከብረዋለሁ ከዛዝ ለበረከት ሁን በራሱ አብርሃም ለበረከት ሁን ነው የተባሉ ለበረከት ነው የሚሆነው ማለት ነው በረከቱን ይዞ መቀመጥ አይቻልም ሲጀመርም አብርሃም ሲባረክ በእግዚአብሔር እቅድ ውስጥ እርሱ ለማን በረከት እንዲሆን ለሌሎች በረከት እንዲሆን ነው በረከቱ እንዲሰፋ ይህ በረከት ወደ ሌሎች እንዲሄድ ማለት ነው እግዚአብሔር ዘንድ ንፍገት የለም ስስት የለም እግዚአብሔር በችርነቱ እጅግ ባለጠጋ ነው ማለት እግዚአብሔር በበረከት ምድርን ለማትረፍረፍ በጸጋው ምድርን ለማትረፍረፍ በምህረቱና በእህራዩ ምድርን ለማትረፍረፍ አብርሃም ውስጥ ይሄንን ነገር አኖረ አሁን አብርሃም ትልቅ ኃላፊነት ተቀበለ ማለት ነው ወገኖች እኛ አሁን ብዙ ጊዜ ክርስቲያንን ልክ ነው እውነት ነው በእኛ የግል ምልልስ ላይ ብቻ እናተኩራለን አንዳንዴ አንዳንዴ እንደውም ሰዎች ይህንን የግል ምልልሳቸውም ከእምነት ወይም ከምንድ ነው ከእውነተኛው መንፈሳዊ ኳሊቲ ወርደው እናያለን ወይም ወርደን እንታያለን ብዙ ጊዜ እግዚአብሔር ግን ሁልጊዜኛ ጊዜኛ በረከት እንድንሆን ምሳሌ እንድንሆን ለሌሎች የምናካፍለው ነገር በእኛ ህይወት ውስጥ እንዲኖር የሚፈልገው ማለት በዚህ በአሮጌው አመት ብለን ባሳለፍ ነው ለስንት ሰዎች ይሄንን የተቀበልነውን የእግዚአብሔር ቃል ለስንት ሰው አካፈልን የእግዚአብሔርን ምህረት ለስንት ሰዎች አካፈልን እኛ ይቅርታ ተቀብለናል አሁን ለምሳሌ ከእግዚአብሔር ለስንት ሰዎች ይቅርታን አስተላለፍን ምህረትን አስተላለፍን አንዳንዴ ልብ በሉ ለበረከት ተጠርተን ሰዎችን እንራገማለን ጥላቻን እናስፋፋለን ክፋትን እንናገራለን የመልካም ነገር ምሳሌ መሆን ሲገባን የመጥፎ ነገር ምሳሌ እንሆናለን እነዚህ ሁሉ በእግዚአብሔር ዘንድ እጅግ ክፉ ነገር ናቸው እግዚአብሔር የማይፈልጋቸው ነገሮች ናቸው እነዚህ ለምን እኛ ለበረከት ነው የተጠራ ነው እኛ ይቅር የተባል ስለሆነ ይቅርታን የምናስፋፋ ሰዎች ማለት ነው ምህረት የተቀበልን ስለሆነ ለሌሎች ምህረት የምናደርግ ሰዎች ነን ማለት ነው የእግዚአብሔርን ቸርነት የእግዚአብሔርን በጎነት ያየህን ሰዎች ነን ስለዚህ እኛ ከእግዚአብሔር ዘንድ ትልቅ አላፊነት የተቀበልን የእግዚአብሔር ስራ ሰራተኞች ነን የአንድ የሃይማኖት ክፍል ወይም አባል ብቻ አድርገን ራሳችን እንዳንቆጠር ወገኖች ሕያው ከሆነው ከእግዚአብሔር ዘንድ ተገናኝተናል ከሱ ዘንድ ህይወት ወደ እኛ መጥቷል እግዚአብሔር ከአብርሃም ጋር ሲገናኝ በአብርሃም ውስጥ የሚያየ ቢሊዮኖችን ነው ሚሊዮኖችን ነው የሚያየው እግዚአብሔር ይሄ በረከቱ ምድርን ሁሉ እንዲያጥለቀልቅ ማለት ነው ምህረቱ ምድርን እንዲያጥለቀልቅ ቸርነቱ ምድርን እንዲያጥለቀልቅ ልክ እንደዚሁ እኔ የአብርሃም ቦታ አሁን እዥ ብለን ልናስብ ይገባል በእኛ ውስጥ እግዚአብሔር በረከቱን ማስተላለፍ ይፈልጋል ምረቱን ማስተላለፍ ይፈልጋል ስለዚህ ለበረከት ሁን አለው የሚባርኩንም እባርካለሁ የሚረግሙንም እረግማለሁ አለና በጣም ወሳኝ ጉዳይ አሁን እየተነጋገር ነው ሁሉ ተልህኮን ግልጽ ያደረጋል ሲጋ የምድርም የምድር ነገዶችም ሁሉ ባንተ ይባረካሉ እግዚአብሔር አብርሃምን ለበረከት ሁን ካለው በኋላ የምድር ነገዶች ሁሉ ባንተ ይባረካሉ ልብ በሉ የምድር ነገዶች ሁሉ በዓለም ላይ ብዙ ማህበረሰብ አለ ከ17 በላይ ማህበረሰብ እንዳለ ይነገራል በሺዎች የሚቆጠሩ ቋንቋዎች አሉ በዓለም ላይ ብዙ ነገዶች ብዙ ብሔሮች ብዙ አገሮች ብዙ ማዕበረሰቦች በምድር ላይ አሉ እግዚአብሔር እነዚህን ሁሉ ይፈልጋቸዋል እነዚህን ሁሉ መባረክ ይፈልጋል ወደዚህ ማህበረሰብ መግባት ይፈልጋል ወደ እያንዳንዱ ቋንቋ ወደ እያንዳንዱ ባህል ወደ እያንዳንዱ ማንነት እግዚአብሔር መግባት ይፈልጋል እግዚአብሔር በረከት እንዲሆን ነው አብርሃምን የጠራው ምን አለው እግዚአብሔር አብርሃምን ባርኮ እዛ ቦታ እንዲያበቃ አይደለም በረከቱን ወደ አብርሃም ያመጣው የምድር ነገዶች ሁሉ በአንተ ይባረካሉ ይላል ይሄ የመጽሐፍ ቅዱስ ዘር ወገን ውጪ የእግዚአብሔርን ቃል ስናነብ ምናየው ነገር ቢኖር ይህው ነገር እንዴት ተግባራዊ እንደሚሆን እግዚአብሔር እንዴት ይህንን ወደ በረከት እንደሚቀይረው እንመለከታለን ስለዚህ አንድ ነገር ማሰብ ያለብን እኔ ሀላፊነት አለብኝ ብዙ ሀላፊነቶች አለብ አሉብን በእውነት ከእግዚአብሔር የተቀበልናቸው አሁን እየተነጋገርን ያለ ነው ስለ ሐዋርያዊ ተልኮ ነው ወይም ደግሞ የእግዚአብሔርን በረከት የእግዚአብሔርን ጸጋ ወደ ሌሎች ስለማድረስ ሀላፊነት አለብን ማለት ነው አሁን ጣዖት የሚያመልኩ በኃጢአት ውስጥ ተዘፍቆ ያሉ ግራ በመጋባት ውስጥ ያሉ በጨለማ ውስጥ ያሉ ብዙ ማህበረሰቦች አሉ በአለም ሁሉ ማለት ነው ቢሊዮኖች እስከዛሬ ክርስቶስን አያውቁትም ሩቅ ሳኔት ቤተሰቦቻችን ውስጥ ሊኖሩ ይችላሉ ጎረቤታችን ላይ ሊኖሩ ይችላል በከተማችን በመንደራችን በቀበሌያችን በወረዳችን ቅርብ በሆነ አካባቢ ላይ በመላ አለም ከዚህ ምህረት ከዚህ ጸጋ ይራቁ አሉ እስከ ዛሬ በእግዚአብሔር ልብ ግን ያለው እግዚአብሔር ህዝቦችን ሁሉ ወደ ራሱ መጥራት ነው ሁሉ ይድኑ ዘንድ ነው እግዚአብሔር ልጁን ወደዚህ ዓለም የላከው ሁሉ ይድን ዘንድ ማለት ነው ጌታ ኢየሱስ በወንጌል ያዘዘውን ብቻ አይደለም መመልከት ያለብን መጽሐፍ ቅዱስ የተሞላው እንዲህ ባለ እውነት ነው ሙሉ መጽሐፍ ቅዱስ ብናነብ የእግዚአብሔር የማዳን ሥራ ወይም የመዳን ቃል ወደ ዓለም ሲመጣ ህዝቦች ሁሉ የእግዚአብሔር እንዲሆኑ ነው እግዚአብሔር ሰዎችን ሁሉ ለመቤዠት ይፈልጋል እግዚአብሔር መንግስቱን በዓለም ሁሉ ማስፈን ይፈልጋል የእግዚአብሔር መንግስት ሁሉንም እንድትገዛ ይፈልጋል ሰዎች በክርስቶስ ኢየሱስ እንዲያምኑ ይሄንን ኃላፊነት ወገኖቼ አብርሃም ተቀበለ ወይም ደግሞ እስራኤል ይሄንን ኃላፊነት ተቀበለች ይሄ መዳን ይሄ በረከት ይጸጋ ወይም በኢየሩሳሌም የነበረው መቅደስ መስዋዕት ስርዓት መሰል ነገሮች ሁሉ እስራኤልን ብቻ ለመድረስ አይደለም እግዚአብሔር ወደ መላው ዓለም ለመግባት ሲሰራው የነበረው ስራ ነው እዛ ይሄንን ኃላፊነት በምን መጠን እስራኤል ተወጣች ካልን ኃላፊነቷን ስለመወጣቷ የእግዚአብሔር ቃል ብዙ አይነግረንም ኃላፊነታቸውን መወጣት ስላልቻሉ ብዙዎች ወድቀዋል ቀርተዋል ልክ እንዲሁ እግዚአብሔር የእስራኤልን ህዝብ ከግብፅ ምድር ሲያወጣ ወደፊት የሚሆነውን ነገር ወይም ህዝቡና እግዚአብሔር ያላቸውን ግንኙነት እግዚአብሔር በኪዳን ሲያጸና እንዲህ አላቸው በወሪ ዘጻት ምዕራፍ 19 ቁጥር አራት እስከ ስድስት እንዲህ ተብሎ ተጽፏል በግብፃዊያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጠዋችሁ አይታቸዋል አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ይላል ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ እግዚአብሔር ለሙሴ ይወላችሁ ቃል ኪዳኑን ቢጠብቁ እግዚአብሔር የሚነግራቸውን እውነት ቢጠብቁ እነርሱ የተቀደሱ ህዝቦች ናቸው ስለዚህ እግዚአብሔር እነሱን ምን ይላል ምድር ሁሉ የኔ ናት ልብ በሉ ምድር ሁሉ የኔ ናት እውነት ነው ምድር ሁሉ የእግዚአብሔር ነው ህዝቦች ሁሉ የእግዚአብሔር ናቸው ሰው ሁሉ የእግዚአብሔር ነው እንዳትሳሳት ወገኖች ሰው ሁሉ የእግዚአብሔር ነው የገሌ ወገን የገሌ ወገን የገሌ ወገን ይላል ሰው ስህተት ነው ሰው ሁሉ የእግዚአብሔር ነው ምድር ሁሉ የእግዚአብሔር ናት ይህንን በደንብ ልንረዳ ይገባል እግዚአብሔር አሁን እስራኤል ምን እያለ ነው እናንተ የተመረጠ ርስት ትሆኑልኛላችሁ አለና እናንተም የካህናት መንግስት የተቀደሰም ህዝብ ትሆኑልኛላችሁ እናንተ ካህናት ትሆናላችሁ የካህናት መንግስት ትሆናላችሁ በአሕዛብ መካከል በዓለም መካከል በሰዎች መካከል የተቀደሰ ህዝብ ካህን የሆነ ህዝብ ካህን ወገኖቼ እና በሰው መካከል ሆኖ የሚያቀራርብ ማለት ነው እስራኤል የወሰደችው ስፍራ የእግዚአብሔር ህዝብ የያዘው ስፍራ ምንድን ነው ሰዎችን ወደ እግዚአብሔር የመምራት ስራ ነው ማለት ነው ያንን ኃላፊነትው የወሰደችው ትልቅ ኃላፊነት ነው ወገኖቼ ዛሬ ብዙ ጊዜ ሰዎች በመዳናቸው በክርስቶስ በተገኘው ምህረትና ይቅርታ በክርስቶስ ቤዛነት የተገኘውን ህይወት በግል በጣም ይደሰታሉ በጣም መልካም ነው ጥሩ ነው ወገኖቼ ግን እኛም ዛሬ ካህናት ነን ይህንን የእግዚአብሔር ቃል አረጋግጦልናል። የእግዚአብሔር አገልጋዮች ነን ማለት እግዚአብሔር ምድር ሁሉ የእርሱ ናት ህዝቦች ሁሉ የእርሱ ናቸው ወደ ሁሉም በረከቱ እንዲሄድ ይፈልጋል እየተናገርኩ ያለውትን ነገር ወገኖቼ እንደገና አስተውሉ የእግዚአብሔር ቃል የሚያረጋግጥልን ነገር አብርሃምን ሲጠራ አብርሃም በረከት እንዲሆን ነው ለበረከት ሁን ያለው እግዚአብሔር ህዝቦችን ሁሉ ነገዶችን ሁሉ በእርሱ እንደሚባርክ ነው ተስፋ የሰጠው ቃል ኪዳን ያደረጉ ከእርሱ ጋር የአብርሃምን ልጆች ከግብፅ ባወጣ ሰዓት እግዚአብሔር ይህንኑን ያረጋገጠው ካህናት እናንተ አለ አላፊነታችሁን እንዳዘነጉ እያለ ነው ቤተ ክርስቲያን ዛሬ ትልቅ አላፊነት አለባት ምድር ሁሉ የእግዚአብሔር ስለሆነ ህዝቦች ሁሉ የእግዚአብሔር ስለሆኑ ሰዎችን ወደ እውነት የመምራት በወንጌል ወዳልተደረሱ ሰዎች የመሄድ አላፊነት አለባት ለምን ትልቅ ጸጋ ትልቅ ምህረት ትልቅ ቸርነት ትልቅ በጎነት ከእግዚአብሔር ተቀብላለች ስለኛ መዳን እኛ ስለተቀበልነው ምህረት ብቻ ወገኖች እየተነጋገርን አንድ ቦታ ተሰብስበን ብንኖር ምን ትርጉም አለው ምን ጥቅም አለው ይሄ አግባብ አይደለም እንደምታስታውሱት በሐዋርያ ስራ ላይ ልክ ቅድም እንዳነበም ነው እንመለስበታለን ጌታ በመጨረሻ ሰዓት በሐዋር ስራ ምራፍ አንድ ቁጥር ስምንት ላይ ደቀ መዛሙርቱን ሀይልን ትቀበላላችሁ አለ ኃይል ያስፈልጋቸዋል የእግዚአብሔር ጸጋ መለኮታዊ ኃይል አንዳች ነገር የሚፈጽሙበት ስለዚህ በኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችኋል መንፈስ ቅዱስን ትቀበላላችሁ ልብ በሉ አሁን እኛ ህይወት ተቀብለናል የክርስቶስ ብርሃን በርቶልናል የእግዚአብሔር መንግስት አካል ሆነናል የክርስቶስ ቤዞት አሁን እኛ አግኝተነዋል ህይወት ተቀብለናል ካሌድን ካላተረፍንበት ጌታ እንደተናገረው አሁን እኛ የሩሳሌማችን ላይ ነው ያለ ነው ኢየሩሳሌም ውስጥ ነው ያለ ነው ልብ በሉ እኛ እዚሁ በራሳችን አካባቢ ውስጥ በራሳችን ሁኔታ ውስጥ በአማኞች መካከል ያለ ነው ኢየሩሳሌም ያንን ነው የሚወክለው ወገኖቼ ወደ ይሁዳ መሄድ አንፈልግም ማለት ወጣ ማለት አንፈልግም ወደ ይሁዳ መሄድማ እንደው ብዙ ላይሆን ይችላል ወደ ሰማሪያ መሄድ ፍላጎት የለም ወደ ሌላ ማህበረሰብ ጌታ ግን በሰማርያም በሌሎች ህዝቦች መካከል እስከ ምድር ዳር ድረስ ምስክሮች የትሆናላችሁ ነው ይህንን ተናግሮ ጌታ ካረገ በኋላ ልክ ነው በኢየሩሳሌም ቤተክርስቲያን ተመሰረተች ተስፋፋች አደገች ግን ቤተክርስቲያን የት ነበረች ለስምንት ዓመታት ወይ ለአስር ዓመታት ኢየሩሳሌም ነበረች። ጌታ ግን እንዲወጡ ይፈልግ ነበር በፊልጶስ አማካይነት ወደ ሳምራውያን ከተማ ይሄደ በፊልጶስ አማካይነት ኢትዮጵያዊ ጃንደረባ ወደ የኢትዮጵያዊን ወደ እውነት መራው በግድ ጴጥሮስን ገፋፍቶ ወደ ቆርኔሌዎስ ቤት እንዲሄድ አደረገው በኋላም እንደምናስተው ሰው በስጢፋኖስ ሞት አማካይነት ተበተኑ እነሱም ወንጌል እየሰበኩ ዞሩ በአንጾኪያ የምትገኘ ቤተ ክርስቲያን ግን ስጾም ስትጸልይ መንፈስ ቅዱስ ሳውልንና በርናባስን ለዩልኝ አለ በዛ አማካይነት ወደ አሕዛብ ምድር ወንጌል መሄድ ጀመረ አስደናቂ ነው ወገኖቼ የመጀመሪያው ምዕት ዓመትና እስከ አምስት መቶ ምዕት ዓመት ድረስ ቤተ ክርስቲያን ወርቃማ ጊዜ ነበራት ወደ ብዙ አገሮች ማለት ነው ከእንግሊዝ ጫፍ እስከ ፐርሽያ በምራብ በኩል እስከ እንግሊዝ በምስራቅ በኩል እስከ ፐርሽያ በደቡብ በኩል እስከ ኢትዮጵያ በሰሜን በኩል ደግሞ እስከ ኖርዲክ ወደሚባሉ አገሮች እስከ አምስት መቶ ዓመተ ምህረት ቤተክርስቲያን ወንጌል ለማድረስ ጥራለች ከዛ ጊዜ ጀምሮ ግን ብዙ ቅፋት ገጥሟታል ቤተክርስቲያን ቤተክርስቲያን የተቀበለችውን ለሌላ ማህበረሰብ በሰጠች መጠን ትባረካለች ወገኖቼ የእግዚአብሔርን ጸጋ ተቀብሎ መቀመጥ በእግዚአብሔር ዘንድ ያስጠይቃል በክርስቶስ ሕይወት አግኝቶ እሱን አለመመስከር ያስጠይቃል ይህንን ኃላፊነት ልንወጣ ይገባል ቤተ ክርስቲያን በብዙ ጸጋ ተሞልታለች እግዚአብሔር ለቤተ ክርስቲያን ብዙ ጸጋ ሰጥቷል የእርሱ ምስክር እንድትሆን ይፈልጋል የክርስቶስ ኢየሱስ ምስክር እንድትሆን ይፈልጋል እንድትሄድ እንድትራመድ እንድታካፍል ብሉ ኪዳን ክፍል ውስጥ እንዳየ ነው ወገኖቼ እግዚአብሔር አብርሃምን ሲጠራው በዚህ ምክንያት ነው እግዚአብሔር እስራኤልን ህዝቡ አድርጎ ሲለይ በዚህ ምክንያት ነው ዛሬስ ወገኖች እስቲ ተመልከቱ ምን እየሆነ እንዳለ ጌታ ወደ መጀመሪያው ነባባችን እንመለስና በማቴዎስ ወንጌል ምዕራፍ 28 ላይ በዚህ መር መሰረት ምን አለ ደቀ መዛሙርቱን አንዳች እንኳ ፍርሃት እንዳይገባቸው አንድ ነገር አረጋገጠላቸው ጌታ በጣም ነው የሚያስደንቀው ስልጣን ሁሉ በሰማይና በምድር ተሰጠኝ አለ ስልጣን ሁሉ የእኔ ነው አለ ጌታ ኢየሱስ ባለሙሉ ስልጣን ነው ኢየሱስ ባለስልጣን ነው በእውነት ኃላፊነት የሚሰጠው የሚሾመው የሚልከው እኔ ባለሙሉ ስልጣን ነኝ አለ እውነት ነው ጌታ ኢየሱስ ባለሙሉ ስልጣን ነው በሰማይ ቢሆን በምድር ቢሆን ስልጣን ሁሉ የእርሱ ነው ሁሉን በእርሱ እግር ስር በእርሱ ስር ለማስገዛት ነው አሁንም እግዚአብሔር የሚሰራው በክርስቶስ ኢየሱስ አካል ውስጥ እንዲገቡ ህዝቦች ሁሉ እግዚአብሔር ይፈልጋል ነገሮች ሁሉ በእሱ ስልጣን በእሱ ቁጥጥር ስር እንዲሆኑ ዛሬኛም የምንሰራው ለዚህ ነው በክርስቶስ ኢየሱስ ቁጥጥር ስር እንዲሆኑ ለምን እሱ ባለሙሉ ስልጣን ስለሆነ በዚህ መሰረት ሄዱና አለ ባለስልጣን ስለሆነ ኃላፊነት ይሰጣቸዋል በአብ በወልድ በመንፈስ ቅዱስ ይላል ሂዱ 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 የሚለው ነገር ሁሉ ጊዜ የሚቆም አደለም ወገኖቼ ሂዱ ነው የሚለው ጌታ ሂዱ አላቸው ከሄዳችሁ በኋላ በአብ በወልድና በመንፈስ ቅዱስ ስም እያጠመቃቸኋቸው እያስተማራቸኋቸው ደቀ መዛሙርቴ አድርጓቸው አለ ምን እያደረጉ እያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ጌታ ሲያስተምራቸው ነው የቆየው አላማውን ያውቃሉ እግዚአብሔር በክርስቶስ በኩል ያደረገውን ነገር ሁሉ እነሱ ያውቃሉ ይረዳሉ ያምኑበታል ስለዚህ ይሄንን አድርጉት አሁንም አንድ ተስፋ ይሰጣል እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ሁልጊዜ ከእናንተ ጋር ነኝ ቤተ ክርስቲያን ይህንን ትልቅ ኃላፊነት ተቀብላለች ወገኖቼ ይህንን በደንብ ልናስተውል ይገባል። በማርቆስ ወንጌል ላይ እንዲሁ ተጽፎ የምናገኘው ጌታ ሂዱ ሲል የሚያስደንቀው ወደ ሆነ አካባቢ ብቻ ወደ ሆነ ህዝብ ብቻ አይደለም እየተናገረ ያለው ወደ አለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ወንጌልን ለፍጥረት ሁሉ ስበኩ ወንጌልን ለፍጥረት ሁሉ ስበኩ ይሄ የጌታ ትእዛዝ ነው ሂዱ ሂዱ ይላል ጌታ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ወደ ዓለም ሁሉ ሂዱ ወደ ህዝቦች ሂዱ ይላል ው መጀመሪያ አብርሃም ምን አለ የምድር ነገዶች ሁሉ በአንተ ይባረካሉ አለ ይሄ ተፈጻሚ እንዲሆን ነው እግዚአብሔር የሚፈልገው እኛ እዚሁ እንድንሟሟቅ እዚሁ ጋር ያለንን ሰዎች ብቻ ይዘን ስለ ሌሎች ማይገደን እንድንሆን አይፈልግም ጌታ በረከት ተቀብለናል ምህረት ተቀብለናል ህይወት ተቀብለናል ስለ ሌሎች ግድ እንዲለን ይፈልጋል ጌታ ይህ ትልቅ ኃላፊነት ነው ወገኖች በዚህ በ2016 ዓመ ወንጌል ወደ ሌሎች ሰዎች እንዲደርስ ጸልያቸኋል ወገኖች ስለ ልዩ ልዩ ማህበረሰብ አስባችሁ ታውቃላችሁ መጽሐፍ ቅዱስ ገዝታችሁ ለሰው ሰታችሁ ታውቃላችሁ የእግዚአብሔርን ቃል ለሌላ ሰው አካፍላችኋል ለብዙ ማህበረሰብ ጸለያችኋል ማለት የተቀበላችሁትን ጸጋ ያገኛችሁትን ምህረት ያገኛችሁትን ይቅርታ ለሌሎች አካፍላችኋል ምክንያቱም እንጠየቃለን ጌታ በተቀበልነው መክሌት ይጠይቀናል ሀላፊነት አለብን ማለት ትልቅ አላፊነት ነው ወንጌል ለሌላው ማህበረሰብ ማትረስ ትልቅ ኃላፊነት ለምን ሁሉንም ጌታ ይፈልጋል ወደ ፍጥረት ሁሉ ሂዱ ነው ያለው ወደ አለም ሁሉ ሂዱ ነው ያለው በጣም የሚያሳዝነው በሀገራችን መቼም ይሄ ብዙ የተለመደ አይመስልም እንግዲህ እግዚአብሔር ከጥንት ዘመን ጀምሮ ከሌሎች አገር አስቀድሞ ይህንን ጸጋ ይህንን ምህረት ወደ አገራችን እግዚአብሔር ይህንን የህይወት ቃል ልኮልናል በሀገራችን ቋንቋ የእግዚአብሔር ቃል ተተርግመዋል በብዙ ቋንቋዎች በብዙ ማህበረሰብ መካከል ወንጌል እንዲደርስ እግዚአብሔር አስቀድሞ ወንጌል ከደረሳቸው ማህበረሰቦች መካከል ቀዳሚ አድርጎናል በማስተማር በመስበክ ደቀ መዝሙር በማድረግ አማኞችን በመንከባከብ ደግሞም ወደ ሌሎች ህዝቦች ወደ ሌሎች ማህበረሰቦች ወንጌል በማድረስ እንዲ ነው የእግዚአብሔር ቃል የሚፈልገው በሁሉም ማህበረሰብ ቋንቋ እግዚአብሔር እንዲመለክ ነው እግዚአብሔር ቃል የሚናገረው በሁሉም ባህል ውስጥ በሁሉም ሁኔታ ውስጥ ወደዛ ሁሉ እንድንሄድ ነው ሐዋርያትን ለዛ ነው ኢየሩሳሌም ብቻ አይደለም ያላቸው ኢየሩሳሌም የሚያውቋቸውን አይሁዳውያን ብቻ እንዲደርሱ አይደለም ወይም በይሁዳ ያሉትን ህዝቦች ብቻ አይደለም ወደ ሰማሪያ ወደማይወዷቸው ወደማይቀርቧቸው አይ እነሱማ ወደሚለዋቸውም ጭምር እንዲሄዱ ነው ጌታ ኢየሱስ ያዘዘው አረ ከዛ ወደ ራቀ ከአይሁድ ባህልም ልማድም ስርዓትም ወደ ራቁት ወደ ሌሎች ህዝቦች ወደ ሌሎች ቋንቋዎች አስቀድሞ በአረማዊ ቋንቋ በሂብራይስት ቋንቋ በግሪክ ቋንቋ ብቻ ነበር የእግዚአብሔር ቃል እንኳ የሚነቅ በሌሎች ቋንቋዎች እግዚአብሔር ቃል እንዲነገር ጌታ ሂዱ አለ ሀላፊነታቸውን እንዲወጡ ለምን ካልን እግዚአብሔር ይህንን ይፈልገዋል መሲሁ ጌታችን ኢየሱስ ክርስቶስ የሁሉ ጌታ ነው የሁሉ መድኃኒት ነው የሁሉ ህይወት ነው በዚህ እያለቀ ባለው ዓመት ያላደረግነው ነገር ብዙ ነው አረ ሺህ ዓመታት በእኛ አገር ብዙ ነገር አልተደረገም ወገኖቼ አዎ ቀደምት አባቶቻችን ያላቸውን ለመጠበቅ ሞክረዋል መልካም ነው ጌታ ግን እንድንሄድ ይፈልጋል እንድንሄድ ይፈልጋል አንድ በጣም የሚያስደንቅ የእግዚአብሔር ቃል ክፍል ወገኖቼ እሱን በማንሳት ወደ ማጠቃለያ ሊሄድ በራ አንስ ምራፍ ሰባት ቁጥር ዘጠኝ ላይ እንዲህ ይላል ይሄንን መቼም ማይናፍቅ አለ አላስብም ጌታ ይሄ እንዲሆን ይናፍቃል ይፈልጋል እንዲህ ይላል ከዚህ በኋላ አየው ይላል እነሆም አንድ እንኳ ሊቆጥራቸው የማይችል ከህዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ ነጭ ልብስም ለብሰው የዘነባባንም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ በታላቅም ድምፅ እየጮው በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ ይላል ይሄ በፍጻሜ የሚሆን ይሄ መደምደሚያው ነው ወገኖቼ በዚህ መደምደሚያ ውስጥ ህዝቦች ሰው ማንም ሰው ሊቆጥራቸው የማይችል በጌታ በኢየሱስ ክርስቶስ ፊት በእግዚአብሔር ዙፋን ፊት በአምላካችን ፊት ተሰብስቦ ይታያሉ ደግሞ ባለራዩ እንዳየው ምን ይላል ማንም ሊቆጥራቸው አይችልም ደግሞ ከህዝብና ይላል ከነገድ ከወገንም ከቋንቋ ሁሉ ቋንቋው ህዝቡ ሁሉ በዛ ቦታ ይገኛል ለጌታ ክብር ይሁን በእውነት ወገኖች እኛ ከዋስቀድመን አስቀድመን መጻተኞች ነበር እኛ ገና ኃጢአተኞች ሳለን በእግዚአብሔር የተወደድን እግዚአብሔር ገና አብርሃምን ሲጠራ ወገኖቼ ልብ በለሆን አስታውሱት ኦሪዘ ፍጥረት ነው ምዕራፍ 12 ላይ የምድር ነገዶች ሁሉ በአንተ ይባረካሉ አለ ህዝቦች ሁሉ የጌታ እንዲሆኑ ይፈልጋል ይሄ የእግዚአብሔር ቃል ይሄንን ይነግረናል ወገኖቼ ቤተክርስቲያን ታዲያ ታላቅ ኃላፊነት አለባት መጽሐፍ ቅዱስን የመተርጎም የማስተርጎም መጽሐፍ ቅዱስን ወደ እያንዳንዱ ማህበረሰብና ወደ እያንዳንዱ ቋንቋ የማድረስ ኃላፊነት አለባት ዝማሬ የእግዚአብሔር ቃል ስብከቱ ትምህርቱ በልዩ ልዩ ቋንቋ በአገራችን እንኳ ብዙ ቋንቋ አለ አምስት በላይ የሚሆኑ ቋንቋዎች አሉ በእነዚህ ቋንቋዎች ሁሉ መጽሐፍ ቅዱስ እንዲዳረስ ልንሰራ ይገባል በእያንዳንዱ ማህበረሰብ መዝሙር ዝማሬ እግዚአብሔርን ማምለክ እንዲበዛ ቤተክርስቲያን ያንን ልትሰራ ይገባል ወንጌል ወዳልተደረሱ ወደ ገጠር ቅርብ ወደ ሆኑ ሩቅ ወደ ሆኑ በሀገራችን የሚሁ ውጭ ወደ የትኛውም ስፍራ በጸሎታችን ልንሄድ ይገባል ወደዛ ስለነዛ ሰዎች እዚህ ሆነን እየጸለይን ወደዛ መድረስ እንችላለን የሚሄዱትን ማበረታታት ይኖርብናል እዚሁ ወገኖች እርስ በርስ ብንርመሰመስ እዚሁ ጋር ያለንን ነገር እያየንን ብንደሰት በቂ አይደለም ወገኖቼ ትልቅ አላፊነት ተቀብለናል ትልቅ አላፊነት አብርሃም እንደተቀበለው አላፊነት ለበረከት ፉን የተባለው ለበረከት ልንሆን ይገባል ወገኖች ለገሮቤቶቻችን በረከት እንሁን ባለን ነገር ሁሉ ከእግዚአብሔር በተቀበልነው ነገር ሁሉ በረከት እንሆን ወገኖች በብዙ መንገድ በእውነት ዛሬ በእርግጥ በወንጌል ታልቆ ላይ ነው አተኩረን ያለ ገንዘብ ያለን ወገኖች ለሌሎች በረከት ልንሆን ይገባል ስራ የሌላቸው ስራ እንዲይዙ ስራ እንዲኖራቸው የተቸገሩትን በመርዳት ከእግዚአብሔር ቃል የራቁት ወደ እግዚአብሔር ቃል እንዲቀርቡ በማድረግ በጨለማ ውስጥ ያሉ ወደ ብርሃን እንዲመጡ በማድረግ ቤተ ክርስቲያን በዚህ ላይ እንድታተኩር ልናስብበት ይገባል ይህንን ኃላፊነት የምንወጣ ከሆነ እግዚአብሔር በእውነት እኛንም ቤተ ክርስቲያንንም ምድራችንን ይባርካል እግዚአብሔር ደስ ይሰኛል ህዝቦች ሁሉ እግዚአብሔርን እንዲያመልኩ ሐዋርያዊ ተልኮ ኃላፊነታችንን እንወጣ ይህንን እናድርግ ጌታ ቃል ገብቶልናል እርሱ ባለሙሉ ስልጣን ነው በእርሱ ስልጣን ነው የምንወጣው እንድናስተምርለት ደቀ መዛሙርት እንድናድርግ ያስተማረውን እንዲታዘዙ ህዝቦች እንዲታዘዙ በማድረግ ው የማይታዘዝ ልብ ክፉል በጨለማ የኖረ በጣወት ይኖረ ሁሉ ለጌታ እንዲታዘዝ እኛ ያንን ኃላፊነት ወስደናል በዙሪያችን ስንት ህዝቦች አሉ በሀገራችን ይሁን በሀገራችን ዙሪያ ከሀገራችንም ውጭ በእውነት ኢትዮጵያውያን አስቀድመን የእግዚአብሔር ቃል የተቀበልን የእግዚአብሔር ምዕረት የተቀበልን ህዝቦች ነን እማንሰራበት ከሆነ ወገኖቼ እንጠየቅበታለን ደግሞም ያ የሆነ ይመስላል በዘመናት ውስጥ በዘመናት ውስጥ ማለት በብዙ አገር አሁን ብዙ ዜናዎች ታነቦ ይሆናል ስለ ኢትዮጵያ ብዙዎች ስለ ጦርነት ስለ ግጭት ስለ ረሃብ ስለ ችግር ስለ ድህነት ነው ብዙ ዓለም አቀፍ ጽሁፎች ስናነብ ብዙ እናፍራለን የእኛ መሆን የነበረበት የእግዚአብሔርን ሥራ የምንሰራ የጥላቻ ምድር ሳይሆን የፍቅር ምድር የደስታ ምድር የሀዘን ምድር ሳይሆን የተስፋ ምድር ለምን እኛ እኮ የተባረክንንን በረከት እኮ ተቀብለናል በክርስቶስ በኩል ህይወትን ተቀብለናል ኃላፊነቱን የማይወጣ ሰው ሁል ጊዜም ይሄ ነው እግዚአብሔር ከዚህ ሁሉ ይጠብቀን የእግዚአብሔር ምህረት ከእኛ ጋር ይሁን እንደገና አስቡበት በዚህ ባሳለፍናቸው አመታት የከሰርነውን ኪሳራ ወደፊት መክሰር የለብንም እግዚአብሔር መነሳሳቱን ሁሉ ይስጠን ማስተዋሉን ሁሉ ይስጠን የተቀበለው ነገር ሁሉ ፍሬያማ እንዲሆን የእግዚአብሔር ጸጋ ይርዳል እግዚአብሔር ይባርካችሁ ወስባት ለእግዚአብሔር